ክብርት ሆይ ከንቲባነቱን መቀበል ያቃተን እንደ ዜጋ ሊያዩን ስላቃቱ ብቻ ነው። ከንቲባ አዳነች አበቤ የካቲት 4 ቀን 2014 ዓ.ም ለአዲስ አበባ ምክር ቤት መደበኛ ጉባኤ የሥራ ክንውን ዘገባ ወይም ሪፖርት አቅርበዋል። ከንቲባዋ በዚህ ፖለቲካዊ ሸፍጥ ባልተለየው ንግግራቸው ቢያንስ ሁለት ሐቆችን ለመደፍጠጥ ሞክረዋል። አንደኛው በኦርቶዶክሳውያን የተነሳባቸውን ተቃውሞ በሚከተሉት ሃይማኖትና በብሔረሰባዊ ማንነታቸው ምክንያት ያጋጠማቸው ተቃውሞ አስመስለው አቅርበዋል። በዚህ ድረሱልኝ በመሰለ የውሸታሙ እረኛ ጩኸታቸው ስህተታቸውን በሌላ ህዝብን ከህዝብ በሚያጋጭ ከባድ ስህተት ለመሸፈን ሲጥሩ ተስተውለዋል። ሁለተኛ፣ ለኦርቶዶክሳዊት ተዋህዶ ቤተ ክርስቲያን አዲስ አበባ ውስጥ ያልሰጡትን ቦታ የሰጡ አስመስለው አቅርበዋል። አንደኛ፣ ከንቲባዋ አድሎ በተሞላ የተዛባ አሰራራቸው ምክንያት ኦርቶዶክሳውያን ዜጎች የእኛ ከንቲባ አይደሉም በሚል መርህ ያነሱትን ሰላማዊ ተቃውሞ በብሔራቸውና በሃይማኖታቸው ምክንያት የተነሳባቸው ተቃውሞ አስመስለው ለማቅረብ ሞክረዋል። በዚህ ርካሽ ፖለቲካዊ ጨዋታ ተከባብረው በሚኖሩ የተለያየ ሃይማኖት ተከታይ ዜጎች መካከል አላስፈላጊ ፉክክርና መገፋፋት፣ ከፍ ሲልም ግጭት ለመጫር የሚደረግ ሙከራ ይመስላል። ከንቲባዋ በተደጋጋሚ በአደባባይ የተገለጠ አድሏዊና ኢፍትሐዊ አሰራራቸውን በፍትሐዊ አሰራር እንጂ የብሔርና የሃይማኖት ምሽግ ውስጥ በመደበቅ ለማዳፈን እንደማይቻል ልንነግራቸው እንወዳለን። የህዝብን አደራ የተሸከሙ ለህዝብ ጥቅም የቆሙና ስልጡን ፖለቲካን የሚያራምዱ ባለስልጣናት ስህተትን በሌላ ትልቅ ስህተት ለመሸፈን አይሞክሩም። እርሳቸው ግን በዚህ አውድ አይገኙም። እውነት ሲገለጥ የውሸት ክምር መናዱ መፈራረሱ እንደማይቀር ዘንግተውታል። ህዝብን ለጊዜው መዋሸት ቢቻልም ለስልጣን መንበራቸው ሲሉ ሲያታልሉት የኖሩትን እንዴትና በምን መንገድ እንደሚቀጣ ለእርሳቸውና ለካቢኔያቸው ታሪክን ጠቅሰን ማስታወስ የተገባ አይደለም። ከ4-5 ዓመታት በፊት አዛዦቻቸው የነበሩ ሰዎች ዛሬ የት እንዳሉ እንዲያስታውሱ መክረን ማለፍ ግን ግዴታችን ነው። ከእርሳቸው በፊት የከተማዋ ምክትል ከንቲባ የነበሩት የተከበሩ ኢንጂነር ታከለ ኡማ ከእሳቸው ጋር ተመሳሳይ ሃይማኖታዊና ብሔረሰባዊ ማንነት ያላቸው ሰው ናቸው። የኢትዮጵያ ቤተ ክርስቲያን እርሳቸውን በአደባባይ ካባ ሸልማ ነው እውቅና የሰጠቻቸው። የዝችው ቤተ ክርስቲያን አባቶችና ተወካዮች ናቸው በተደጋጋሚ ከከንቲባ አዳነች ጋር ለመነጋገር ደጅ ሲጠኑ የቆዩት። ደጅ ጥናታቸው በማን አለብኝነት ሰሚያቷል። ቤተ ክርስቲያን በቀደመው ከንቲባ አሰራር ሙሉ በሙሉ መብቷ ተከብሮ አይደለም በሽልማት እውቅና የሰጠቻቸው። ነገር ግን እያንዳንዷ መልካም ስራ በእግዚአብሔር ፊት ዋጋ እንዳላት የምታስተምር ቤተ ክርስቲያን ናትና ጅምራቸውን በማድነቅ ለበለጠ ስራ ከማበረታታት ወደ ኋላ አላለችም። እናም ለበጎ ስራቸው እውቅና ሰጥታለች። ዛሬም እርሳቸውን ከንቲባችን አይደሉም የሚል አቋም የያዙት የዝችው ቤተ ክርስቲያንን ልጆች ነው። ዛሬም በእርሳቸው ግልጽ የወጣ ፕሮቴስታንታዊ ወገንተኝነት ምክንያት በኦርቶዶክሳውያን ላይ የተፈጠረው ስሜት ወዳልተገባ አቅጣጫ እንዳይሄድና ነገሩ በጊዜ ታርሞ መረጋጋት እንዲፈጠር የእንወያይ የወዳጅነት እጃቸውን ዘርግተው ጥሪ ያደረጉላቸው የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማን ካባ የሸለሙ አበው ሊቃነ ጳጳሳት እጆች ናቸው። በዚህ እውነት ምክንያት ነው ከንቲባዋ አድሏዊ አሰራራቸውን የሚያጸድቅ ሃይማኖታዊና ብሔረሰባዊ ከለላ ለማግኘት የሚያደርጉትን ጥረት በተለያየ ሃይማኖት ተከታዮች መካከል የነገር እሳት ለመጫር መኳተናቸውን ፍሬ አልባ የሚያደርገው። ሁለተኛ፣ ከንቲባዋ ባለፉት 3 ዓመታት ለፕሮቴስታንት 98,000 ካሬ ቦታ ሲሰጡ ለኦርቶዶክሳዊት ቤተ ክርስቲያን ደግሞ ከ1,000,000 በላይ ካሬ ሜትር መሬት እንደሰጡ አስመስለው አቅርበዋል። እውነቱን በተድበሰበሰና ፖለቲካዊ ሸፍጥ በተሞላበት ዘገባ ሸፋፍ ነው። ነገሩን በቅርብ ለማይከታተል ሰው በኦርቶዶክስ ቤተ ክርስቲያን ላይ የከፈቱትን የተጠና ጥቃት ለመደበቅ ሞክረዋል። ለኦርቶዶክሳውያን የፍትህ ያለ ለቢል ድምፅም ሌላ ገጽታ ለመስጠት ተጣጥረዋል። ሁለቱም ሙከራቸው ግን የእውነት መንሽ ሲነካቸው ንፋስ እንዳየ ገለባ መሆናቸው አይቀርም። መጀመሪያም ቤተ ክርስቲያን ጥንታዊ ይዞታዎቿ እንዲከበሩላትና የምዕመኖቿ ቁጥር በከፍተኛ መጠን እየጨመረ ስለመጣ
ቤተክርስቲያን ተክለው የአምልኮ ስርዓታቸውን የሚፈጽሙበት ቦታ እንዲሰጣት ነው እንጂ የጠየቀችው ቦታ የማግበስበስ ጥያቄ አላቀረበችም፣ ፍላጎቱም የላትም። እሳቸው ግን 1,000,000 ካሬ ሜትር በሶስት ዓመት ብቻ ሰጥቻለሁ አሉ። እውነት ተናግረው ቢሆን መልካም ነበረ። በዚህ የተዛባ መረጃቸው ከንቲባዋ በርካታ ሰሚዎችን እንደሚያደናገሩ ይታወቃል። የተያያዙትን የሸፍጥ ፖለቲካ ያልተረዱ የውሃንም ስለ ቤተ ክርስቲያን ያላቸውን ስዕል ያበላሸዋል። በመሆኑም ሐሰቱን ሐሰት ማለት የተገባ ነውና እውነቱን በትንሹ እንገልጣለን። ከእሳቸው በፊት እርሳቸው በተቀመጡበት የኃላፊነት ወንበር ላይ የነበሩት የተከበሩ ኢንጂነር ታከለ ኡማ አዲስ የአምልኮ ቦታዎች አሰጣጥ ላይ የመወሰን ኃላፊነት ያለበት የከተማው ካቢኔ ለሁሉም የሃይማኖት ተቋማት የማምለኪያ ቦታ ሲፈቅዱ፣ እኩል ለኦርቶዶክሳዊት ቤተ ክርስቲያንም 5 ቦታዎች ተሰጥቷታል። ከከተማው ህዝብ 80% ለሚሆነው እናት ለሆነች ቤተ ክርስቲያን ፍትህን በሚያሰፍን ሁኔታ አይደለም የከተማው መስተዳደር ካቢኔ የቦታ ድልድሉን ያደረገው። ነገር ግን ቤተ ክርስቲያን በወቅቱ ሀገራችን የነበረችበትን ሁኔታ በማጤን በዝምታ አልፋው ነበረም። ይባስ ብሎ ሌሎች የእምነት ተቋማት ቦታቸውን ተረክበው ቦታውን ለአገልግሎት አውለውታል። የኢትዮጵያ ቤተ ክርስቲያን ግን በክፍፍሉ ካገኘቻቸው 5 ቦታዎች ውስጥ 3ቱ እስካሁን እልባት አላገኙም። ቤተ ክርስቲያን ቦታዎቹን ተረክባ ቤተ ክርስቲያን መትከልና አገልግሎት መስጠት አልቻለችም። ይህም ከንቲባዋ ኦርቶዶክስ ቤተ ክርስቲያንንና ምዕመናኖቿን በተመለከተ የሚከተሉት የማዳከም ስልታዊ አካሄድ ውጤት ነው። በ2013 የአዲስ አበባ ከተማ መስተዳደር ካቢኔ ለእምነት ተቋማት ባደረገው አዲስ የአምልኮ ቦታ ክፍፍል እጅግ በሚያሳዝንና ፀሐይ በሞቀው አድሎ 80% የከተማዋ ነዋሪ ለሆነው ኦርቶዶክሳዊ ዜጋ 5 ቦታዎች ብቻ ነው የተፈቀደው። ሂደቱ አልቆ ቤተ ክርስቲያን ተረክባ እየተገለገለችባቸው ያሉት ግን 3ቱን ብቻ ነው። በአንጻሩ ለተለያዩ የፕሮቴስታንት ድርጅቶች ከ36 በላይ የተረጋገጡ ቦታዎች ተሰጥቷቸዋል። ካርታና የባለቤትነት ማረጋገጫ በፍጥነት አልቆ ስለተበረከተላቸው እየተጠቀሙባቸው ይገኛሉ። ስለዚህ ባለፉት 3 ዓመታት ከመንግስት ለቤተ ክርስቲያን የተፈቀዱ ቦታዎች በድምሩ 10 ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄዎችን እንዳይመልስ ተደርጎ በተዘረጋው የከንቲባዋ አግላይ ቢሮክራሲ ምክንያት ሂደቱ አልቆ የተረከበቻቸው ግማሽ ያህሉን ነው። 50 ዓመታት በጋብቻ የኖሩ ታዋቂ ባለትዳሮች ህይወቱን እየኖሩት የጋብቻ ወረቀት ግን እጃቸው ላይ ላይኖር ይችላል። እንበልና በሆነ ምክንያት የጋብቻ ወረቀቱን ፈልገው ወደ ማዘጋጃ ቤት ሄደው በወጣት የድርጅቱ ሰራተኛ አማካኝነት ቢፈራረሙ ያ ወጣት የማዘጋጃ ቤት ሰራተኛ የ50 ዓመት ባለትዳሮችን የሞሸርኳቸው ያጋባኋቸው እኔ ነኝ ብሎ ክስተቱን የራሱ ስኬት አካል አድርጎ ማውራት አይችልም። ያልተወለደበትን ዘመን ታሪክ ለራሱ መውሰድ አይችልምና። ወይዘሮ አዳነች የዚህን ወጣት አፈራራሚ አይነት ገጸ ባህሪ ይዘው ነው በምክር ቤት ውስጥ የተወኑት። ትወናቸው ህሊና ያላቸውንና ጥቂት ደቂቃ ወስደው የቁጥር ሪፖርታቸውን በተጠየቅ ለመሞገት የሚሞክሩ የምክር ቤቱን አባላት እንኳን አያሳምንም። ምክንያቱም አባላቱ ከ1,000,000 ካሬ በላይ አዲስ የቤተ ክርስቲያን መስሪያ ቦታ በሶስት ዓመት ውስጥ በተሰጠባት ከተማ ከሆነ የሚኖሩት እዚህም ብዚያም የከተማዋ ክፍት ቦታ ሁሉ በአዳዲስ ህንፃ ቤተ ክርስቲያን ግንባታ ተሞልቶ ማየት ነበረባቸውና ይህን ማየት ግን አይችሉም። ከንቲባዋ መሬት ላይ የሌለ የተዛባ መረጃ እየሰጡ ነውና። በተጨማሪም አዲስ ቦታ ሲሰጥ ውሳኔ የሚተላለፈው በከተማው ካቢኔ አማካኝነት በመሆኑ መቼ ነው አዲስ 1,000,000 ቦታ ስጦታ ጉዳይ ለካቢኔ ቀርቦ ውሳኔ ያገኘው? ሰጠሁት ያሉት ቦታ አዲስ ቦታ ስላልሆነ ለካቢኔም አልቀረበም። እርሳቸውም ስጦታውን ለቤተ ክርስቲያን በመስጠት ተፈጻሚ እንዲሆን አላደረጉም። በሶስት ዓመት ውስጥ በህግ ተፈቅዶልን የሰራናቸው ጥቂት አብያተ ክርስቲያናት እንኳን በግብረ ኃይል እየፈረሱ ንዋያ ቅድሳት እንደ አልባሌ ዕቃ የትም ሊወረወሩብን፣ ለእኛ ለኦርቶዶክሳውያን ደግሞ ከንቲባዋ በአደባባይ ቅጥፈታቸው በቁስላችን ላይ እንጨት ሰደውበታል። በካቢኔ ውሳኔ የተሰጠን ቦታ ላይ ለማገልገል የተገኙ ካህናት በድንጋይ ተወግረዋል፣ በዱላ ተደብድበው ለተባረሩብን ለእኛ ኦርቶዶክሳውያን የእሳቸው አመራር ዘመን የዜግነት መብታችን መሬት ተጥሎ የተረጋገጠበት ነውና ከንቲባችን ብለን ለመቀበል ተቸግረናል። ለአንዳንድ ከአዲስ አበባ ከተማ መቆርቆር በፊት ለተተከሉና ከከተማዋ መቆርቆር ጋር ተያይዘው ለተሰሩ አብያተ ክርስቲያናትና ገዳማት የባለቤትነት ካርታ ማረጋገጫ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ስለተሰጠ ብቻ በዘገባቸው አጥቢያ ቤተ ክርስቲያናቱ ለዘመናት ይዘውት የቆዩትን ቦታ በእሳቸው ልግስና ያገኙት አስመስለው አቅርበዋል።
ለምሳሌ መስቀል አደባባይ ለሚገኘው ለደብረ ሰላም ቅዱስ እስጢፋኖስ፣ ለቅዱስ ጴጥሮስ ወጳውሎስ፣ ለገርጂ ቅዱስ ጊዮርጊስ፣ ሂደቱ ላላለቀው ሰዓሊተ ምሕረትና ሌሎች መሰል ነባር አብያተ ክርስቲያናት ናቸው የባለፉት 3 ዓመታት ስጦታዎች ተደርገው የቀረቡት። በእርሳቸው የከንቲባነት ዘመን ቤተ ክርስቲያን የተቀበለችው አዲስ ቦታ 29,000 ካሬ ብቻ ነው። በአንጻሩ በተናጥር አላስተናገድኳቸውም ያሉት የወንጌል አማኞች ህብረት አባል የእምነት ድርጅቶች በእርሳቸው የኃላፊነት ዘመን በተናጥል የተሰጣቸው ቦታ በድምር ሲሰላ 98,000 ካሬ ነው። ከንቲባዋ ይህን እርቃኑን የቀረ ኢፍትሐዊ አሰራራቸውን ለመሸፈን ነው ወደኋላ ሄደው በቀድሞ ምክትል ከንቲባ ዘመን ለነባር ይዞታቸው ካርታ የተሰራላቸውን የጥምቀት በዓል ማክበሪያ ቦታዎችንና የነባር አብያተ ክርስቲያናትን ይዞታ ካርታዎችን የእርሳቸው ፍትሐዊ አሰራር ውጤት ማሳያ አድርገው በአዲስ አበባ ህዝብ ተወካዮች ምክር ቤት ፊት ያቀረቡት። ማጠቃለያ፣ ከንቲባዋ ፖለቲካዊ ሸፍጥን ተጠቅመው ቤተ ክርስቲያንን ለትችት አጋልጠው ለመስጠት ሞክረዋል። አልተሳካም እንጂ እሳቸውና በተለያዩ ቢሮዎች ላይ የሾሟቸው ኃላፊዎች በኦርቶዶክሳውያን ላይ ያደረሱትንና እያደረሱ ያሉትን በደል ለማዳፈን ሞክረዋል። አድሎና ኢፍትሐዊነት በተሞላ አሰራራቸው ምክንያት የተነሳባቸውን ተቃውሞ በብሔረሰባዊና ሃይማኖታዊ ማንነታቸው ምክንያት የተነሳባቸው ተቃውሞ አስመስለው በማቅረብ ተከባብሮ በሚኖረው ህዝብ መካከል የነገር እሳት ለመጫር ሞክረዋል። ምክንያቱም በምክር ቤቱ የተናገሩት ከተራ ሪፖርት የማሳመር ፍላጎት ያለፈና የተዛባ መረጃ ለህዝቡ በመስጠት የኦርቶዶክሳውያንን መብት የማስከበር ትግል የማኮላሸት ቅዠት ውጤት ነው። ከእሳቸው ጋር የጋራ ሃይማኖታዊና ብሔረሰባዊ ማንነት ላላቸው ለቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማን ቤተ ክርስቲያን እውቅና መስጠቷ በኦርቶዶክሳዊት ቤተ ክርስቲያን ፊት ሰዎች በስራቸው እንጂ በማንነታቸው እንደማይመዘኑ ግልጽ አድርጎ ያሳያል። ለፕሮቴስታንት ድርጅቶች አዲስ 98,000 ካሬ ሜትር መስጠታቸውን ለመደበቅ ካላቸው ፍላጎት የተነሳ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ የተሰጡትን የጥንታዊ አብያተ ክርስቲያናት እና ገዳማት ያልተሟላ ካርታ ለኦርቶዶክሳዊት ቤተ ክርስቲያን አዲስ 1,000,000 ካሬ መሬት የሰጡ አስመስለው አቅርበዋል። ይህ ሁሉ ፖለቲካዊ ሸፍጣቸው ለሚመሩት መስተዳድር እንዳሰቡት ቅቡልነቱን ሰጥቶ የኦርቶዶክሳውያንን የፍትህና ያለ አድሎ የመስተናገድ ጥያቄ የማኮላሸት አቅም የለውም። ያልተቀበልናቸው በማንነታቸው ሳይሆን እየተጓዙበት ባለው አድሏዊ አካሄድ ምክንያት ነው እና ላያዋጣቸው ስህተታቸውን በብሔርና በሃይማኖት ምሽግ ተደብቀው ለማምለጥ የሚያደርጉትን ሙከራ ትተው ጥፋቶን አምነው አድሏዊነትን በእኩልነት፣ ኢፍትሐዊ አሰራራቸውን በፍትሐዊነት ያርሙ። ይህን ሲያደርጉ ብቻ ነገሮች ይስተካከላሉ። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት።